ሰላም እንዴት ናችሁ? ውድ የተከበራችሁ ቤተሰቦች፣ ለቻናል አዲስ የሆናችሁ እንኳን ሰላም መጣችሁ፣ ነባሮች ደግሞ እንኳን አብራችሁን ቆያችሁ ማለት ነው። አብራችሁ ስላላችሁ አመሰግናለሁ። ዛሬ ይዤላችሁ የመጣሁት ይህንን ቅባት ነው። ቅባቱ ላይ እንደዚህ ስታዩት ቪዲዮ ላይ ጠቆር ያለ ይመስላችኋል፣ ግን አረንጓዴ ቅባት ነው ማለት ነው የሆነው። ይህን ቅባት እንግዲህ ከመቶዎቹ አስሮቹ ትጠሉት እንደው እንጂ የተቀረችሁት እንደምትወዱት በጣም እርግጠኛ ነኝ ማለት ነው። ምክንያቱም እኔም ስለወደድኩት በተለይ ሙሉም ቪዲዮ ካያችሁ መጨረሻ ላይ የማረገውን እሱን ካያችሁ ለምን ይህን ያህል እንደምሰራው ታያላችሁ ማለት ነው። ስለወደድኩት ነው እንደዛ ምሰራው እና እስቲ እየተጠቀምኩት ላሳያችሁ። ወደ አሰራሩ ከመሄዴ በፊት አንዳንድ ልጆች አያችኋለሁ፣ እየተጠቀምሽ አታሳይም ትላላችሁ። እኔ የሰራሁትን ነገር ያው ልጠቀመው ስለምፈልገውን ነገር ወይም ደግሞ ከዚህ ቀደም የተጠቀምኩትን ስለሆነ የምሰራው ለዛ ነው አንዳንዴ ሳላሳያችሁ የምቀረው። ይሄ ካላችሁ ከአብሽ ጋር ወይም ደግሞ ከንትን ጋር ነው የሚሸጠው። ይሄ ካላችሁ ጥሩ ነው፣ ከገዛችሁም አብሽ ጋር ታገኙታላችሁ ቅባት ማለት ነው። ይሄ የሌላችሁ ደግሞ ችግር የለውም፣ በምርጫ አድርጋችሁ ቆይ ያሳያችኋለሁ እንትን እያልኩኝ መጠቀም ትችላላችሁ። ለፈጣን የጸጉር እድገት አሁን ላይ የብዙዎቻችን በሚባል ደረጃ የብዙዎቻችን ጸጉር ይወርቃል ማለት ነው፣ ይነቀላል። ለሱ በተለይ በጣም አሪፍ ነው። እንግዲህ አሰራሩን እናንተ በምትፈልጉት እንትን ልትሰሩት ትችላላችሁ። እኔ ግን እስቲ ትንሽ ወደዚህ እያደረገውት ላሳያችሁና ከዛ አሳያችኋለሁ በዚህ መጠቀም እንዴት እንደምትችሉ ማለት ነው። በጣም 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 የወደድኩት ቅባት ነው። ከዚህ በፊት በሌላ አይነት መልኩ ሰርቸዋለሁ በነገራችን ላይ፣ ግን ብዙ ልጆች በዛ የሰራሁትን ወዳችሁታል። ቢሆንም ግን አንዳንድ ጥያቄ የጠየቃችሁ ልጆች ስለነበራችሁ ለዛ ነው። በሌላ አይነት መልኩም ይሰራል፣ በዚህ ብቻ አይደለም። ስለዚህ በሁሉም መስራት ትችላላችሁ። እኔ በዚህ ነው ዛሬ ያሳየኋችሁ። ከዚህ በፊትም በሌላ አይነት መልኩ ስሰራው ነግሬያችሁ ነበር፣ በሌላም ይሰራል ብዬ። ስለዚህ በዚህ ሰርቸዋለሁ ማለት ነው። ያ የሌላችሁ መርጨው በዚህ መጠቀም ትችላላችሁ። ይችን ያህል ከፍላችሁ ካረጋችሁ በኋላ ቪዲዮ መጨረሻ ላይ ዩት የማደርገውን አድርጋችሁበት አስቀምጡት ማለት ነው። ይህን ደግሞ ካልፈለጋችሁት ያኛው ካላችሁ በዛው መጠቀም ትችላላችሁ። እውነት ለመናገር በዛኛው ነው የምጠቀመው፣ በዚህ ማለት ነው። ምክንያቱም የጸጉሬን ሁሉንም ስርስሩን ያዳርስልኛል እንትን እያልኩ ለመቀባት ስርስሩን ስለሚያመቸኝ ማለት ነው። እናንተ ባላችሁ ተጠቀሙ። እስቲ አሁን ወደ አሰራሩ እንሄድና ሙሉውን አይተን እንመለስ። ምንድን ነው እሱ የሚለውንም በዛው ታያላችሁ ማለት ነው። እኔ በጣም ነው የወደድኩት። እሺ እንደምታዩት ያለኝ ይሄ ምንድን ነው ብላችሁ ለምትጠይቁኝ አንዳንድ ልጆች ትጠይቋላችሁ። ምናልባች በደንብ ካልታያችሁ የማትጠይቁም ልጆች ትኖሩ ትችላላችሁ። የምታውቁት ለማታውቁት የስጋ መጥበሻ ነው ማለት ነው። ስጋ ስንጠብስ የሚደረገው እሱ ነው። ወይም ደግሞ በዚህ ሀገር ባላችሁበት በአረቦቹ የሚታወቀው ሩዝ መሪ በሚባል ይታወቃል። ቅባቱም ከሱቅም ይሸጣል፣ በኦንላይም ይሸጣል። ነገር ግን እንደዚህ አድርጋችሁ ብትሰሩት ለብዙ ጊዜ ይጠቅማችኋል። እንደዚህ እናንተ ሰርታችሁ እንደፈለጋችሁ ታርጋችሁ መስራት ስለምትችሉ አንደኛው አድርቃችሁ ነው፣ ሁለተኛው ፈጭታችሁ ነው። ለምንድን ነው እኔ እንደዚህ እየቆራረጥኩ የማደርገው? አንድ ነገር ልንገራችሁ፣ መፍጨት አቅቶኝ አይደለም፣ ግን ስትፈጩት በጣም ይልማል ማለት ነው። ሲልም በኋላ ላይ ቅባቱን ለማውጣት ስትፈልጉ ቅባቱን ጥጥት ያደርገዋል፣ ያ የላመው የደረቀው ማለት ነው። ግን እንደዚህ ከሆነ አንደኛ የጠጣባችሁን ቅባቱን፣ ሁለተኛ ደግሞ ቅባቱን እንደፈለጋችሁ አድርጋችሁ ማውጣት ስለምትችሉ ማለት ነው። ይህንን እንግዲህ ሸመጣችሁ ማድረግ ትችላላችሁ። እንጨቱንም ቆራርጣችሁ ማድረግ ትችላላችሁ፣ ችግር የለውም። ቆራርጣችሁን ጨምሩት። ይሁን እየቆራረጥኩ እየጨመርኩን ነው። እዛም ሙሉን ቆራርጠውና እኔ ጨማምረዋለሁ ሁሉንም ማለት ነው። አንዳንዱ ነው ፍሬ ያለውን በጣም እንጨት ያልፈለገውትን እተወዋለሁ ማለት ነው። እናንተ እንደፈለጋችሁ አድርጋችሁ በመፍጨትም ትችላላችሁ፣ ግን ስፈጩት በጣም ይደቃል። እንደዚህ ብታደርጉት ተመራጭ ነው። ደረቅ ከሆነ ደግሞ የምትጠቀሙት ዝም ብላችሁ በእጃችሁ እንደዚህ ምንድን ባለው ጭብጥ ጭብጥ ስታደርጉት እርግፍ እርግፍ ይላላል። እንደዛ አድርጋችሁ ስሩት። አይ ፈጭተን ነው ካላችሁ ደግሞ ፈጭታችሁ ማድረግ ትችላላችሁ። ግን አበሽም ጥቁር አዝሙድም ምንም ስትሰሩ ባትፈጩ ተመራጭ ይመስለኛል። እንደ እኔ እንደሚመቼ ነው የምነግራችሁ። ምክንያቱም ስታጠሉት በነጠላ ጥሉት ምናምን ምናምን ይወርዳል፣ እውነቱን ለመናገር በምንም ብታጠሉት ማለት ነው። ግን ይሄ ከሆነ አንደኛ ጨምቀን እንኳን እናውጣ ብትሉ ቅባቱን አሁን ትንሽ ከሆነ የምትሰሩት
ተጨምቆ ይወጣል። አይ እንትን አይልም ከመጥለየው አይወርድም ማለት ነው። እና እኔ እርጥቡን ነው መስራት የፈለግኩት፣ እናንተ አድርቃችሁ መስራት ትችላላችሁ። እና አሁን ሙሉውን ወደዚህ ያደረግኩት ይሄ እንደምታዩት ግዛዝ ነው። እናንተ ከዚህ የማሳያችሁ ቅባት ኮኮናት ቅባት አለ፣ ይሄን መጠቀም ትችላላችሁ። የወይራ ዘይት መጠቀም ትችላላችሁ፣ ግን እናንተ የምትሰሩት ቅባቱ ይለያል ማለት ነው። ምንድነው ይለያል ስላችሁ፣ ይሄንን ቅባቱን የምትሰሩት ተቀብታችሁ ጸጉራችሁ ላይ ለመተው ከሆነ ባቲካ፣ ሌላ ነገሮች መጠቀም ትችላላችሁ። ጸጉራችሁ ላይ የምታዋቸውን ዳይመንድ የምታዋቸው ቅባት የሉም? እነሱን ታድርጉትና በዚህ ስሩት። በተለይ አሁን ላይ ጸጉራችሁ በጣም እየተነቃቀለ ተቸገራችሁ ልጆች፣ ይህንን ጸጉራችሁ ላይ እንድትተውት ጸጉር ላይ በሚተው ቅባት ጸጉራችሁ ላይ ተቀብታችሁ በምትተውት ቅባት መስራት ትችላላችሁ። ተቀብታችሁ ደግሞ መታጠብ ለምትፈልጉ በኮኮና ቅባት ወይም ደግሞ በወይራ ዘይት ቅባት መስራት ትችላላችሁ። አሁን ውሃ ውስጥ አደረግኩት። ውሃው እሳት ላይ እየጻድኩት ውሃ ነው። ውሃው ሳይበላን ያረኩት እንደዚህ ስለምፈልግ ማለት ነው። አሁን ግማሽ ደቂቃ ፈልቷል ማለት ነው። ውሃው ሲንተከተቅ ቆይቶ እሱም ደግሞ ዘይቱን ትንሽ እንትን የመፍላት እንትን እያለ ነው። ይህንን በጣም ጥብቅ አድርጌ አይደል የሚከደንኩት፣ ከታያችሁ እንግዲህ አላቅም፣ ብቻ ትንሽ እየፈላ ነው። ይበቃዋል፣ ምክንያቱም አውጥቼ ወዲው ስለማልጠቀመው ለአራት ቀን አውጥቼ እተወዋለሁ ማለት ነው። አሁን ይሄ ወዲው እንዳወጣሁት ነው። ነገር ግን አሁን ይህን ሌላ ባቲካ ጨምረበትና ቅባት አራት ቀን እተወዋለሁ ማለት ነው። ከአራት ቀን በኋላ ደግሞ እንገናኛለን ማለት ነው። አሁን ይሄ በቂው ነው። አሁን ከአራት ቀን በኋላ ያለው ቅባት ወደዚህ እያደረግኩት ነው ማለት ነው። እንደምታዩት አረንጓዴ ሆኖ ጥቁር ብሏል። እዚህ ላይ ላያስታውቃችሁ ይችላል። ቪዲዮ ላይ ቆይ በፊት የጨመርኩትን ቅባት አሁን አሳያችኋለሁ። ውሃ የሚመስል ቅባት ነው የጨመርኩት። የሰራውበት ቅባት አንድ የወይራ ዘይት የሚመስል ነው፣ ግን የወይራ ዘይትን ይሉታሉ። እኔ ግን ለጸጉሬ ይጠቀመዋለሁ፣ በጣም ነው የምወደው። ግን ይሄ የወይራ ዘይት የምላችሁ ሰላጣ ላይ የሚደረገው አይደለም። ይሄ እኔ ከምን እንደሆነ የሰሩት አላቅም፣ ብቻ ትልቅ ጀሪካ አለ። እኔ ብቻ ነው የምጠቀመው እዚህ ቤት ማለት ነው። ሌላ የሚጠቀመው ሰው የለም። ለምግብ ስታርጉት አይጣፍጥም፣ ለዛ እንጠቀመውም። ደግሞ እነሱም የራሳቸው ዘር ስላላቸው እሱን ነው የሚያመጡት ማለት ነው። ይሄ ነው የጨመርኩት። አሁን ደግሞ ያንን ባያችሁኝ ካጠለልኩኝና ከወሰድኩኝ በኋላ ይህንን አደርግና ክድን አርጌ አስቀምጠዋለሁ ማለት ነው። ልጠቀም ሶስት ቀን ሲቀረኝ በትኩስ ውሃ ትንሽ አፈለውና ከዛ እየቀነስኩ እጠቀማለሁ። ይህን ሁሉ ያረኩት ስለወደድኩት ነው ማለት ነው። ይህን ሁሉ የሰራሁት ለሚነቃቀል ጸጉር፣ አላድግ ላለ ጸጉር በጣም አሪፍ ስለሆነ ያያችሁኝን ያንን ያህል ሞልቼ አደረግኩት። ይችን አሁን የምታዩትን ቪዲዮ ደግሚያት ነው ያው ቆራርጬ ስለሆነ የምሰራው እና በጣም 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 የወደድኩ ቅባት ነው። ይችን ነው ስርስሩን እየተቀበሁኝ ይችን አስቀምጣታለሁ። ለጫፍጫፉ አንድ ከዚህ ቀደም ያሳያችሁ ጭቃ ቅባት አለ፣ እሱ በጣም ስለተስማማኝ እሱን ነው እንትን ምለው ማለት ነው የምጠቀመው። ልታጠብ ስል ግን ሙሉ ነው የምታጠብ የምቀበው ማለት ነው። ልታጠብ ከአንድ ሰዓት በፊት ማለት ነው። እንደምትወዱት ተስፋ አረጋለሁ። ከወደዳችሁት ላይክ አርጉኝ። አመሰግናለሁ። ሀሳብ አስተያየታችሁን አስቀምጡልኝ። ይሄን ይመስላል።